የተከበራችሁ የቻናላችን ቤተሰቦች በእያላችሁበት ያለም ዳርቻ ሰላማችሁ ይብዛ ይሁን ይያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ መረጃዎችን እንዲደርሱ ያድርጉ ቻናላችን እንደሚታወቀው ሰሞንኛ ጉዳዮች ላይ ትኩረቱን አድርጎ መረጃዎችን ወደ እናንተ ያቀብላል እኛም ለዛሬ በወቅታዊ ሀገራችን ጉዳይ ላይ ትኩረታችንን አድርገን መረጃዎችን ያዘጋጀን ስለሆነ መረጃውን ለእናንተ ደግሞ አዲስ ዓለማየሁ አቀብላለሁ እስከ መረጃችን ፍጻሜ ድረስ በእያላችሁበት ያለም ዳርቻ ሰላማችሁ ይብዛ ይሁን የኢትዮጵያ መንግስት ቀድሞ ያወጀው የተናጠለ ተኩስ አቁም ስምምነት ከአምስት ወራት በኋላ ያበቃ መስሏል። ባለፉት አምስት ወራት እንብዛም የተኩስ ድምጽ ያልተሰማበት የሰሜን ኢትዮጵያ ጦርነት አሁን ላይ ወደ ለየለት ግጭት ሊያመራ ይችላል የሚል ፍንጮች ያሳዩ ይገኛሉ። መንግስት የተኩስ አቁሙን ሲያወጅ ዋነኛ ምክንያቱ እርዳታ ወደ ትግራይ ክልል እንዲገባ ለማድረግ መሆኑን አሳውቆ ነበር። ባለፈው አምስት ወራት ማዕከላዊ መንግስትና የህወሓት አማጽያን ወደ ጠረጴዛ ለመምጣት ቃል ገብተው ጊዜና ቦታ አስቀምጠው ታወጅ ድረስ ባለው ጊዜ ነበር ይህ ግጭት የተቀሰቀሰው። ምንም እንኳን ባለፉት ወራት ሁለቱም ወገኖች የሰላም ድርድር ለማድረግ ሲጣጣሩ ቢታዩም ወደ ከፋ ግጭት ሊገቡ እንደሚችሉ የሚያሳዩ ፍንጮች ነበሩ ሲሉ ቢቢሲ ያነጋገራቸው የፖለቲካ ተንታኞች ይናገራሉ። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካዊ ሁኔታን በመተንተን የሚታወቁት አብድራህማን ሰኢድ ከጥቂት ሳምንታት በፊት ሁለቱም ኃይሎች ከሁለት ዓመት ጦርነት በኋላ አረፋሉ እንጂ ለድርድር የሚሆን ዝግጅት አላደረጉም ሲሉ ተናግረውም ነበር። ይሁንስ ዩኒቨርሲቲ የታሪክ ፕሮፌሰር አወት ተወልደ ሚካኤልም እንዲሁ መንግስትና ህዋት በድርድሩ ላይ ከስምምነት አለመድረሳቸው የሚያሰጋ ነው የሚል አስተያየትንም ሰጥተዋል። የኢትዮጵያ ሰብአዊ መብት ተሟጋች ማህበር ኃላፊ ያሬድ ኃይለማርያም በጦርነቱ ዳግም ከማገርሸቱ ጥቂት ቀናት በፊት በከፍተኛ ባለስልጣናት መካከል ያለው የቃላት ልውውጥ አስጊ ነው የሚል ሀሳባቸውን ሰጥተውም እንደነበረ ይታወሳል። ሁለቱም ወገኖች ለሰላም ያላቸው ዝግጅትነት ትልቅ ጥያቄ ምልክት ውስጥ ነው የሚሉት ተቀማጭነታቸው ለንደን ያደረጉት አብድራህማንን ጨምሮ ሌሎችም ተንታኞች ሁለተኛ ዙር ጦርነት ከመጀመሪያው የከፋ ሊሆን ይችላል የሚል መላምታቸውን ማስቀምጠዋል። ለመሆኑ እንደ አዲስ የተከሰቀሰው ጦርነት ከፍተኛ ጥፋት ሊያደርስ ይችላል የሚል ስጋት የመነጨው ከወዴት ነው? የዚህ ጦርነት መጨረሻ ምን ሊሆን ይችላል? አንደኛ ወገን ሊረታ ይችል ይሆን ወይስ ተመልሰው ወደ ሰላም ድርድር ይመጡ ይሆን የሚለው በጊዜ የሚፈታ ይሆናል። የሰሜኑ ጦርነት በተለያዩ የሀገሪቱ ክፍሎች የሚታዩ ግጭቶችና የተራዘመ ድርቅ ያስከተሏቸው መፈናቀሎች አስቸኳይ ሰብአዊ እርዳታ የሚያስፈልጋቸው የህዝብ ቁጥር እንዲጨምር አድርገዋል። በዚህ አመት ብቻ ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት መረጃ ያመለክታል። በሰሜን ኢትዮጵያ 700 ሺህ የሚጠጉ ሰዎች የረሃብ አደጋ እንደተደቀነባቸው መረጃዎች ያሳያሉ። ከ60 ሺህ በላይ ሰዎች ደግሞ ወደ ሱዳን ተሰደዋል። 2 ሚሊዮን ገደማ ሰዎች በትግራይ ክልል ውስጥ ተፈናቃይም ሆነዋል። በትግራይ ክልል ብቻ 5.5 ሚሊዮን ህዝብ ግማሹ ከባድ የምግብ እጥረት ውስጥ ይገኛል። በትግራይ ክልል ብቻ 5.5 ሚሊዮን ህዝብ ግማሹ ከባድ የምግብ እጥረት ውስጥ ይገኛል። የመድኃኒትና የገንዘብ እጥረት የጤና ማዕከላትና ሆስፒታሎች መውደድም ሰብአዊ ቀውሱን አባብሶታል ተብሏል። በአጎራባች የአማራና የአፋር ክልሎችም እንዲሁም ከተኩስ አቁም በፊትና በኋላ በመቶ ሺዎች ጦርነቱን በመሸሽ ቤት ንብረታቸውን ጥለው ተሰደዋል። አሁን እየተሰደዱ እንደሚገኙ ከሰሞኑ የወጡ መረጃዎች ያሳያሉ። ጦርነቱ ከተጀመረበት ጊዜ አንስቶ ሁሉም የጦርነት ተሳታፊ የነበሩ ታጣቂ ኃይሎች ከህግ ውጭ የሆኑ ግድያዎች፣ ማሰቃየትና ጾታዊ ጥቃቶች መፈጸማቸውን የሚያሳዩ ሪፖርቶችም ተመላክቷል። አሁን እንደ አዲስ የተቀሰቀሰው ጦርነት እነዚህ ችግሮች ሊያባብስ እንደሚችልና ከፍተኛ ውድመት ሊደርስ እንደሚችል ተንታኞች ይገልጣሉ። የፖለቲካ ፓርቲ የጋራ ምክር ቤት ዋና ጸሐፊ የሆኑት ራሄል ባፌም ድጋሚ ወደ ጦርነት መግባታችን እንደ አገር ውድቀት ነው ይላሉ። ሌላ ወደ ብሔራዊ ምክክር እየሄደ ባለበት ወቅት ወደ ጦርነት መግባት ምን ተልእኮ ይኖረው ይሆን ያስብላልን ብለዋል። ስማቸው እንዳይጠቀስ የፈለጉ አንድ የደህንነት ባለሙያ በበኩላቸው ጦርነቱ ችግር ላይ በወደቀው የአገሪቱ ኢኮኖሚ ተጨማሪ ጫና በመፍጠር የሚፈናቀሉ ሰዎች ቁጥር በእጥፍ እንዲጨምርም ያደርጋል ተብሏል። የፖለቲካ ተንታኝ የሆኑት አብድራህማን ሰኢድም እንዲሁ በማንኛውም ጊዜ ጦርነት ሰላማዊ ሰው እንደሚጎዳ በማስታወስ እንደ አዲስ የተቀሰቀሰው ጦርነት ትግራይ ውስጥ ያለውን ችግር ሊያባብስ ይችላል የሚል ስጋት አላቸው። የመሰረተ ልማት መውደም ብቻ ሳይሆን ህይወት እየጠፋና አካሉ እየጎደለ ያለውን ወጣት ትተን ከትምህርትና ከመደበኛ ኑሮ እየተስተጓጎለ ያለው ህዝብ ይልቅ ትልቅ ቁስል የሚተው ይሆናል። በርካቶችም ለስደት መዳረጋቸው አይቀርም። ተንታኙ አክለውም ለትምህርትና ለጤና መዋል የነበረበት በጀት ለጦር መሳሪያ፣ ለሰራዊት ቀለብና የጤና አቅርቦት መዋሉ ቀውስ ያመጣልን ብለዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ራሄል ጦርነቱ የሚያመጣው ጉዳት በሁለቱም ግልጽ ስለሆነ በጦርነት እናሸንፋለን ብለው አምነው የጀመሩ አይመስለኝም
አይችልም የሚል ግምት አላቸው። ጦርነቱ በግልጽ የሚቃወሙት ጻፊዋን በእርስ በርስ ጦርነት መሸናነፍ የለም ብለዋል። አብዱራህማን ከዚህ በፊት እንደሆነው ህወሓት በወታደራዊ አቅም ሊሸነፍ ይችላል፣ ሆኖም የፌደራሉ መንግስት ህብረተሰብ ውስጥ ያለውን አስተሳሰብ በቀላሉ ለማሸነፍ ሊከብደውና የግጭት ዑደቱ ሊቀጥል ይችላል ሲሉ ይገምታሉ። ህወሓት ድል ሊቀናው አይችልም ወይ ብሎ መጠየቁ ተገቢ ነው። ነገር ግን ይህ ኢትዮጵያን ትልቅ አደጋ ላይ ሊጥል ስለሚችል በቀጠናው ያሉ ሀገራትም ሆነ አበይት መንግስታት ይህንን የሚፈቅዱ አይመስለኝም። ተንታኙ አክለውም ግጭቱ በተራዘመ ቁጥር በህዝቦች መካከል መቃቃር ሊፈጥር ይችላል የሚል ስጋትም አላቸው። በዚህኛው ዙር በሁለቱ መካከል ግልጽ የሆነ ነገር ስለሌለ ምን ሊከሰት እንደሚችል ማወቅ ከባድ ነው የሚሉት ራሄል መገናኛ ብዙሀን ጦርነቱን በግልጽ ስለማይዘግቡ ግራ አጋቢ እንደሆነ ይናገራል። ሀገራችን ላይ ምጣኔ ሀብታዊ፣ ሰብአዊ ቀውስ ከሚያመጡ ካለ ምንም ቅድመ ሁኔታ ጦርነቱን አቁመው ውሳኔውን ለህዝብ ቢተው የተሻለ ነው ሲሉም ተናግረዋል። በሌላ በኩል የደህንነት ባለሙያ ጦርነት ከሳምንታት እንኳ ቢቀጥል ከኢትዮጵያ አልፎ ቀጠናውን የሚረብሽ ይሆናል ሲሉ ስጋታቸውን ይገልጻሉ። ይህ ጦርነት ኢትዮጵያን ይበትናል ወይስ ይሰበስባታል የሚለው የማይታወቅበት አዲስ የጨለማ መድረክ ሊሆን ይችላል። አገሪቱ ካለችበት ሁኔታ አንጻርም ደግሞ ሌሎች ተፋላሚ ኃይሎችን ሊፈጥር ይችላል የሚል ስጋትም አስቀምጠዋል። የባህር በር የሌላት ኢትዮጵያ ከስድስት ሀገራት ጋር የምትዋሰን ሲሆን ከነዚህ መካከል ሶስቱ ማለትም ሱዳን፣ ደቡብ ሱዳን እና ሶማሊያ ግጭት እናም ፖለቲካ ያለመረጋጋት እያስተናገዱ ይገኛሉ። የኤርትራ ወታደሮች ከኢትዮጵያ መንግስት ጎን ተሰልፈው በትግራይ ጦርነት ተሳትፈዋል። ሆኖም የሁለቱን አገራት ግንኙነት አሁን ያለበት ደረጃ በውል አይታወቅም ሲሉ አስቀምጠዋል። ከ120 ሚሊዮን በላይ የህዝብ ቁጥር ያላት ኢትዮጵያ የምስራቅ አፍሪካ ቀጠና ጸጥታና ደህንነትን በማስረገጥ የምዕራባውያንን አገራት ወዳጅ ሆና ቆይታለች። ጦርነቱ በተፋፋመበት ወቅት ለኢትዮጵያ ማንኛውም አይነት ድጋፍ አደርጋለሁ ስትል የነበረችው ቱርክ የሰሜን ኢትዮጵያ ጦርነትም ዳግም ማገርሸቱን ተከትሎ በኢትዮጵያ ሰላምና መረጋጋት እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን ገልጣል። አንካራ በሰሜን ኢትዮጵያ ጦርነት ጥቅም ላይ የዋሉ ዘመናዊ ባይራክታር ቲቪ 2 የተሰኙ ሰው አልባ አውሮፕላኖች ለኢትዮጵያ እንደሸጠች ቢነገርም የሁለቱም ሀገራት መንግስታት በይፋ የተናገሩት ነገር ምንም የለም። አሜሪካም እንዲሁም ከኢትዮጵያ ጋር ያላትን ግንኙነት በሰሜኑ ጦርነት ምክንያት ቢሻክርም አሁን የገንዘብ ድጋፍ ከማድረግ አልተቆጠበችም። አልሻባብ እንደ አዲስ በሶማሌና ጎረቤት ሀገራት ላይ ጥቃት ለመሰንዘር ሙከራ ማድረጉን ተከትሎ አሜሪካ በምስራቅ አፍሪካ የኢትዮጵያ ጋርነት እንደምትሻ ተንታኞች ይገልጣሉ። የሰሜን ኢትዮጵያም ጦርነት እንደ አዲስ ማገርሸቱን ተከትሎ የአሜሪካ የውጭ ጉዳይ ኃላፊ አንቶኒዮ ብሊንከን ሁለቱም ወገኖች ከግጭት እንዲቆጠቡም ጠይቀዋል። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ተንታኙ አብዱራህማን አሜሪካም ሆነ አውሮፓ ከቀጠናው መረጋጋት ነው የሚጠቀሙት፣ በተለይ እንደ ኢትዮጵያ ያሉ ትላልቅ ሀገራት አደጋ ላይ መውደቅ እንደ ጅቡቲና ሶማሊያ መውደቅ አይደለም፣ ጉዳቱ ከዚህም በላይ ነው ሲሉ አስቀምጠውታል። ቻይናም ብትሆን በኢትዮጵያ ብዙ ኢንቨስትመንት ስላላት መረጋጋቱን ትፈልገዋለች፣ ቱርክም እንደዚያው። ስለዚህ ቀውሱን የሚደግፉት አይመስለኝም ሲሉ ሀሳባቸውን ያጠናክራሉ። የማይተማመኑ ጓደኛሞች በየወንዙ ይማማላሉ እንደሚባለው ነው የሆነው። ሁለቱም አስተሳሰባቸው አንድ አይነት ነው ይላሉ የፖለቲካ ፓርቲዎች ምክር ቤት ዋና ኃላፊዋ ራሄል ባፌ። ሰላም እንደሚፈልጉ ድርድር እንደሚሹ ቢያንስ በወሬም ደረጃ ቢሆን ሲደመጥ ነበር፣ ግን ከልብ አለመሆኑን ነው ያየነው። እኛ ደግሞ ይህን ነገር እውነት ላይ ያልተመሰረተ ስለነበረ ስጋቱ ነበረን፣ ቢሆንም ተስፋም ነበረን። አንድ አገር ናት ያለችን በሚል ሀሳቤ ብሔራዊ ምክክሩ እንዲካሄድ እንፈልግ ነበር፣ ነገር ግን ሁለቱም ይህንን ማድረግ አልቻሉም ብለዋል። ለአምስት ወራት ጋብ ብሎ የነበረው የኢትዮጵያ እርስ በርስ ጦርነት እንደገና መቀስቀሱ ያሳሰባቸው የአፍሪካ ህብረት፣ የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ ተፋላሚ ወገኖች ከግጭት እንዲታቀቡ ጥሪም አሰምተዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በመንግስትና በህወሓት መካከል የተጀመረውን የሰላም ድርድር እንዲቀጥል ጠይቀዋል። ሀሳባቸውን ለዩሲ ያጋሩት የደህንነት ባለሙያው ህወሓትን የፌዴራል መንግስት ወደ ድርድር ይመጣሉ የሚል ተስፋም አላቸው። ዋና ጸሐፊዋ ራሄል ግን በዚህ ሀሳብ አይስማሙም። ወደ ድርድር የመመለስ ልባዊ ፍላጎት አላቸው ብዬ አላስብም ይላሉ። ድርድሩ ድጋሚ ቢጀምሩትም ችግራችንን አይፈታውም። እነሱ ድርድራቸው የአገር ጉዳይ ሳይሆን እንዴት በዚያም በዚህም ብለን ስልጣናችንን እናራዝም የሚል ነው። ውሳኔውን ለህዝብ መተው ይኖርባቸዋል ሲሉ ተናግረዋል።
ተናግረዋል። ህዝቡ ድንበርን በተመለከተ ይሁን አሊያም ህገ መንግስቱን እንዲሁ አብሮ መኖርን በተመለከተ የራሱን ውሳኔ ያስተላልፍ፣ በሰው ሰራሽ የመጣውን ግጭትና ለመተማመን ለመፍታት ደግሞ ብሔራዊ ምክክር ያስፈልጋልም ብለዋል። የፖለቲካ ተንታኙ አብዱራህማን በበኩላቸው ከመጀመሪያው ወደ ድርድር ሲገቡ ነገሮች ግልጽ አልነበሩም ይላሉ። ትልቅ ችግር ህዋት በትጥቅ ትግል የመጣ ስለሆነ ግጭት በሰላማዊ መንገድ የሚፈታበት ሁኔታ ላይ ይፈተናል። ምክንያቱም በጦርነት ማሸነፍ ወይም መሸነፍ ስላለበት ብልጽግና ደግሞ ውስጣዊ ድክመቶቹ ያሉበት ፓርቲ ነው ብለዋል። ዋና ጸሐፊዋ በሰላም ድርድሩ ተስፋ የቆረጡ ቢመስሉም ጦርነቱ እያመጣ ያለውን ቀውስ ተከትሎ ግጭቱ መቆም አለበት ብለው ያምናሉ። የጦርነቱ የሚያስከትለው ኪሳራ ከምንም በላይ ነው። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እያልን እናወራለን እንጂ ከዚያም በላይ ነው ብለዋል። ያለንን ንብረት በጦርነት እያወደሙ ልመና መውጣት እንደ አገር አሳሪ ነው ሲሉ ራሄል ገልጸዋል። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው መረጃ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን መልእክትን እንዲደርሶ ያድርጉ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። መረጃውን አዘጋጅቼ ወደ እናንተ በማቅረቡ በኩል አዲሱ አለማየሁ ከእናንተ ጋር ቆይታ አደረግኩ።